لان تاگر هولن تناوی اندگز وسین کون نگاروچ اندو گبرناو گبرن باگبابو مسبسبنا هگوت نگدنا کنتروباند مکلاکل گبین لما صادق یه فیدرال گبیوش منیستیرنا یه گمرو کومیشن تقوامات سراوچن یه سرونو تقواماتو بیه همتو میاس کمتو آچون اکلوش لما ساکات کمیسارو تسرا گون لگون የቅዳ ፈጻጸማቸውን በተናጠልና በጋራ መድረኮች ይገመግማሉ። የጉምሩክ ኮሚሽንም የገቢዎች ሚኒስቴርም በየደረጃው ቅዳችንን ለፈጻሚዎች እንዲደርስ በማድረግ ቅዱን ለማስፈጸም የሚያስፈልገውን ሪሶርስ አቅም በፈቀደ መንገድ እና ሁኔታ በማሟላት ወደ ስራ ገብተናል። በሂደቱ ከፍተኛ የሆነ የስራ መነሳሳት እንዲሁም ውጤታማነትን ያስመዘገብንበት ጊዜ ነበር ማለት ይቻላል። እንግዲህ በይህንን ስናገር ከምንም ተነስቼ ሳይሆን ለሁለታችን ተቋማት የሰጠን ተልዕኮ የሚዳሰስ የሚጨበጥ ተቆጥሮ ወደ መንግስት ካዝና የሚገባ ገንዘብ መሰብሰብ ስለሆነ ይህንን እውነት ይዘን ነው ከእናንተ ፊት ቆሜ በዚህ ሁኔታ የምናገረው። በዚህ ሂደት ውስጥ ግብር ከፋዮቻችን ባንድ በኩል በጣም ለሀገራቸው ካላቸው ፍቅር ብቻም ሳይሆን ታክስ ሁሉ ጊዜም ሊኖር የሚገባ የኢትዮጵያ ብቻ ሳይሆን የዓለም ሀገራት ሁሉ ተግባር መሆኑን የተገነዘቡ በሂደቱ በሁለቱም መስሪያ ቤቶች ውጤታማነት ውስጥ አሻራቸውን እያሳረፉ መምጣታቸው እውን ነው። በዚህ አጋጣሚ ህግ አክብረው ለራሳቸው የሚገባቸውን ብቻ አስቀርተው የሀገርን ድርሻ በትክክለኛው ጊዜና መጠን የከፈሉ ግብር ከፋዮችን በዚህ አጋጣሚ በእናንተም በሚኒስቴር መስሪያ ቤቱም ስም ላመሰግናቸው እወዳለሁ። በገቢ አሰባሰብ ረገድ የገቢዎች ሚኒስቴርና ጉምሩክ ኮሚሽን አመጡ ውጤቶችን ማስመዝገባቸውን በመድረኩ የተገለጸ ሲሆን በሂደቱ የሚያጋጥሙ ችግሮችን የመቅረፍ ስራዎችም ተሰርተዋል። 99% የሚሆኑት የአገልግሎት ጥያቄዎች በወቅቱ ምላሽ እንዳገኙ ክትትል አድርገናል ማለት ነው። ባለፉት 6 ወራት ውስጥ የተቀሩት ከአንድ በታች ፐርሰንት የሚሆኑት አገልግሎቶች እንግዲህ ከ47000 በላይ አገልግሎት ነው የሰጠነው። ከዚህ ውስጥ በቁጥር ትንሽ አይደለም 1% ማለት ትንሽ ስላልሆነ እሱ ላይ ያሉብን ጉለቶች ምንድናቸው በእኛም በግብር ከፋዩም በኩል መታየት ያለባቸው ምንድናቸው ብለን ለይተናል። ለምሳሌ ከክሪላንስ አሰጣጥ ጋራ ግብር ከፋዩ ከዕዳ ነጻ መሆንን ጨምሮ ማሟላት የሚገቡት ጉዳዮች አሉ። ይሄን ሳይሟሉ የሚቀርቡ ጥያቄዎች አሉ። የተመላሽ ጥያቄዎች ተረጋግጠው የሚመለሱ በመሆኑ እስከ ኦዲት ድረስ ሄደው የሚረጋገጡ ጉዳዮች የሚወስዱት ጊዜ መኖሩ ብቻ ሳይሆን ተመላሽ ይገባኛል ብሎ ያቀረበው ግብር ከፋይ እንደማይገባው የሚሰጡ ምላሾች የሚፈጥሩት ቅሬታ ሊኖር ይችላል። ለመርካትም ሊፈጥሩ ይችላሉ። ቅሬታ የሚያቀርብ ግብር ከፋይ ወይ ለግብር ከፋዩ ይወሰንለታል ወይ ደግሞ ለተቋማችን ይወሰናል። እስካሁን ባለፉት 6 ወራት ታክስ ከፋዩ በተሰጡት የታክስ ውሳኔዎች ላይ ባቀረባቸው ቅሬታዎች እኛ ከ90%ዎቹን ምላሽ ሰጥተናል። ይሄን ምላሽ ስንሰጥ ከቀረቡት የቅሬታ ኬዞች ውስጥ 12% ብቻ ነው ለግብር ከፋዩ የተወሰነው ማለት ነው። ሌሎቹ 50% ለተቋሙ ነው የተወሰነው። እንዲሁ ደግሞ 38% ደግሞ መልሶ እንዲታይ የተወሰነ ነው። ይሄ በመሆኑ ምክንያት ግብር ከፋዩ ይገባኛል ብሎ ያቀረበበት ቅሬታ ሙሉ በሙሉ መልስ ላያገኝ ስለሚችል የሚፈጥራቸው ቅሬታዎች ወይም ያለመርካት ሐሳቦች ሊኖሩ ይችላሉ። እነዚህ እንግዲህ ከግብር ከፋዩ ጋር በመናደርጋቸው ውይይቶች መተማመንን እየፈጠርን መሄድ የሚጠይቁ ይኖራሉ። ለቱ ተቋማትና በቅርንጫፍ ተቤቶች በቋሚነት ለግብር ከፋዮችና ደንበኞቻቸው ስልጠናዎች በመስጠት የግንዛቤ ፈጠራ ላይ ትኩረት አድርገው መስራታቸው ለግብር ከፋዩ የሚሰበሰበው ገቢ ከፍ ለማድረግ ትልቅ አስተዋጽኦ አድርጓል። በአጠቃላይ የሚለካው በገቢው ድርሻ ከሆነ ወደ 97% በላይ እቅዱን አሳክቷል ቅርንጫፉ።
እንግዲህ ይሄ አፈጻጸም ከባለፈው አመት ሲታይ ከ300 ሚሊዮን ብር በላይ ጭማሪ ያሳያል ማለት ነው። ስለዚህ በገቢ ደረጃ አጠቃላይ አፈጻጸም ውጤታማ ነው ብለን መናገር እንችላለን። ይሄ ለማሳካት እንግዲህ ብዙ ዘርፈ ብዙ ስራዎችን ስንሰራ ቆይተናል። አንደኛ የግብር ከፋይ ከማስተማር ግብር ከፋይን በተለይ በቅርንጫፉ በተለይ በሶስት ቋንቋዎች በአፋን ሶማሌ በኦሮሞ ከእንደገና ደግሞ በአማርኛም ጭምር በሶስት በተለያዩ ቋንቋዎች በድሬ ቲቪ በሬዲዮ ፋና በአከባቢ ትምህርት ሲሰጥ ቆይቷል ማለት ነው። እንግዲህ ይሄን ብቻ አይደለም በየጊዜው የግብር ከፋዮቹ ቅናና ሽልማት መኖሩ የግብር ከፋዩ ጋር ያለውን ኢንተራክሽን የተሻለ እንዲሆን አድርጎታል ማለት ነው። እንደምታውቀው እንግዲህ የ2016 በጀት አመት በገቢው ከፍተኛ እቅድ የተያዘ እንደመሆኑ መጠን ከመጀመሪያው በቂ የሆነ የዝግጅት ምዕራፍ ተደርጓል። ለምሳሌ አክል የአማራሪና የፈጻሚ ዝግጅት የእቅድ ዝግጅት ተደርጎ ስምሪት ተሰጥቶ ባለፉት 6 ወራት ሰፊ ስራዎችን ሲሰራ ቆይተናል። በዚህ ሂደት ውስጥ እንግዲህ የነበሩት ጥሩ ተመክሮችና እንደዚሁም ደግሞ ያጋጠሙት ተግዳሮቶች ተለይቶ ሰፊ ውይይት የተደረገበት ይገኛል ማለት ነው። እንግዲህ በአጠቃላይ እንደ ተቋም ስንመለከት ገቢዎች ሚኒስቴር በብዙ ሁኔታዎች ውስጥ ሆኖ በገቢ አፈጻጸሙም በፊዚካል ስራዎቹም እምርታ ያስመዘገበ ይገኛል። የኛ ቅርንጫፍ ጽፈት ቤትም እንደዚሁ ባለፉት 6 ወራት የገቢ አፈጻጸማችንም አጠቃላይ የገቢ ፊዚካል ስራዎቻችንም በተሻለ ሁኔታ እየተፈጸመ ነው የሚገኘው። ባለፉት 6 ወራት ካቀድነው እቅድ 100% ከገቢ አኳያ አሳክተናል። ከፊዚካል ስራዎች አኳያም እንደዚሁ ጥሩ ውጤት አስመዝግበን ነው እንግዲህ በግምገማው ላይ የተሳተፍን የምንገኘው። የገቢዎች ሚኒስቴርና ጉምሩክ ኮሚሽን ህጋዊ ነጋዴዎችን በማበረታታት እንዲሁም ህገወጦችን በመከላከል የአሰራር ሂደቶችን በማዘመን ከታክስ ሊገኝ የሚገባውን ሀብት ለመሰብሰብ እንዲቻል ትኩረት አድርገው እየሰሩ ነው። በዚህ በጀት ዓመት ወደ 210 ቢሊዮን ብር ለመሰብሰብ ነው የታቀደው። ከዚህ ጋር ተያይዞ እቅዱን ለማሳካት በጣም ዘርፈ ብዙ ስራዎች ናቸው ሲሰሩ የነበሩት። ከዚህ ጋር ተያይዞ በዚህ በስድስት ወር በጣም ብዙ ገቢ ነው የተሰበሰበው እና ይሄኛው በተለያዩ ቅርንጫፍ ጽፈት ቤቶች ናቸው ሲሰበሰቡ የነበረው። ከዚህ ውስጥ ሞጆና ቃሊቲ ጉምሩክ ቅርንጫፍ ጽፈት ቤት የምንሰበስበውን ገቢ ወደ 58% አካባቢ ነው የሚሸፍኑት። ሌሎች ኤርፖርት አዳማ፣ ድሬዳዋ ደግሞ ወደ 30% አካባቢ ነው የሚሸፍኑት። ሌላው ወደ 9% አካባቢ ነው የሚሸፍኑት ማለት ነው። ከዚህ አኳያ በዋና መስሪያ ቤት የምንሰበስበው አጠቃላይ ገቢ ለቅርንጫፍ ጽፈት ቤቶች በመደልደል ነው ስንሰበስብ የቆየ ነው ማለት ነው። ከዚህ ጋርም ተያይዞ የህግ ተገዥነት ስራዎችን ማረጋገጥ ነው በኢትዮጵያ ጉምሩክ ኮሚሽን ስራዎች የሚሰሩት። ከዚህ ጋር ተያይዞ የኮንትሮባንድ መከላከል ስራዎችን ነው ስንሰራ የነበረው። ከዚህ ጎን ለጎን ደግሞ የንግድ ማጭበርበር ስራዎችንም መከላከል ነው ስንሰራ የነበረው። ከዚህ ከኮንትሮባንድ መከላከል ጋር ከተለያዩ ቅርንጫፍ ጽፈት ቤቶች በተለይ ሞያሌ የዚህ ቦርደር ላይ የሚገኙ ቅርንጫፍ ጽፈት ቤቶቻችን እንደነ ጅጅጋ፣ ሞያሌ፣ ድሬዳዋ እና ሌሎች ቅርንጫፍ ጽፈት ቤቶች ጋርም ከዚህ በኮንትሮባንድ መከላከል ዙሪያ ዘርፈ ብዙ ስራዎችን ነው ሲሰሩ የነበሩት ማለት ነው። ሌላው ከዚህ ከአሰራሮች የገቢ አሰባሰቡን ከማረጋገጥ አኳያና ተገልጋዩንም ቀልጣፋ አገልግሎት ከመስጠት አኳያ ጉምሩክ ኮሚሽን አሰራሮችን በየጊዜው እየፈተሸ አዳዲስ አሰራሮችን እንደ ሁኔታው እየቀረጸ ስራ ላይ ያሉትም አሰራሮች፣ ህጎች፣ የህግ ማዕቀፎችን፣ የአሰራር ማዕቀፎችን፣ ጥናቶችን በየጊዜው እያሻሻለ እና የሪፎርም ወይም ደግሞ የለውጥ ሂደት ላይ ያለ በጣም ትልቅ ተቋም ነው ብሎ መውሰድ ይቻላል ማለት ነው። አጠቃላይ
ሁሉንም ቅርንጫፍ ጽፈት ቤቶች ጉምሩክ ኮሚሽንንም ጨምሮ ያሉ አመራሮችን ፑል አድርገን አንድ ላይ አምጥተን በከፍተኛ አመራር ደረጃ ትንሽ ገባ ብለን የምናይበት ስራዎቻችንን ገባ ብለን የምናይበት አቅጣጫም የሚሰጥበት መድረክ ስለሆነ በተለይ በየሶስት ወሩ አይ ቲንክ ባለፈውም የሶስት ወሩን እንደዚህ ድሬዳዋ ላይ አድርገን ነበር አሁን ደግሞ አዋሳ ላይ አድርገናልና እንደነዚህ አይነት መድረኮች የጋራ መግባባት ሁሉም አመራር ስራ ላይ ነው ያለው ሁሉም አመራር በራሱ ስራዎችን ይመራል ይገመግማል ይከታተላል ውጤት መምጣት አለመምጣቱን ያረጋግጣል እንደዚህ አይነት መድረኮች ደግሞ ሳይጠበቁ ክፍተቶች ካሉ የሚታረምበት ራሱን ይቻላል አሰራር አለ ነገር ግን በጋራ ደግሞ ቁጭ ብሎ ባለፉት 6 ወራት የተሰሩ ስራዎች ዋና ዋና እቅዶቻችን ዙሪያ ለአመራሩ ቀርቦ የሁለቱም ተቋም ሪፖርት ቀርቦ ከሪፖርቱ በመነሳት ምንድናቸው የሰራናቸው ጥሩ ጎኖች አንዱ ጋር የተሰራው ጥሩ ጎን ሌላው እንዲወስድበት አንዱ ቅርንጫፍ ላይ የተሰራው ጥሩ ጎን ሌላው እንዲማርበት ሌሰንስ እንዲወስድበት አንዱ ጋር ያለው ክፍተት ደግሞ ሌላው እንዴት እንዳረመው የሚማርበት መድረክ የዋናው መስሪያ ቤትም ደግሞ አመራር እነዚህን መድረኮች ተጠቅሞ አቅጣጫ የሚያስቀምጥበት መድረክ ስለሆነ እንደ ገብሽ ሚኒስቴር እንደዚህ በየኳርተሩ የምናደርጋቸው መድረኮች ውጤት ለማምጣት ከፍተኛ ድርሻ አለው ብሎ መውሰድ ይቻላል የሥራ ማካል ነው ብሎ መውሰድ ይቻላል በገበ ያሰባሰብ ሂደቱ ማነቆ የሆኑ ችግሮችን ከመረጃት ባሻገር የቅርንጫፍ ፈቤቶች መልካም ተሞክሮችና ልምዶችም በመድረኩ ቀርበዋል። የኮንትሮባንድ መከላከሉን ብናይ በጣም የላቀ አፈጻጸም ኦልሞስት ወደ 240 ሚሊዮን ብር የሚጠጋ የኮንትሮባንድ ዕቃ ለመያዝ ታቅዶ ወደ 796 ሚሊዮን ብር የሚያወጣ የኮንትሮባንድ ዕቃ በቁጥጥር ስር መዋል የተቻለበትና የላቀ አፈጻጸም የተመዘገበበት ነው። ሁለተኛው ገቢ ነው። የሚያዙ ኮንትሮባንዶች የሚወገደው ተወግደው የሚሸጠው ለሰባይ ድጋፍ የሚውለው ለሰባይ ድጋፍ ሁሉ የሚሸጡን ብቻ በመሸጥ የ113% ስኬታማ አፈጻጸም የተመዘገበበት ነው። ሌላኛው ትራንዚት ማሳለጥ ነው። በትራንዚት ማሳለጥ ውስጥ ኮንትሮባንድም ተከላክሎ የሚመጣበት በርካታ ሀገር አደጋዎች አሉ። እነሱን ህጋዊውን ከህገወጡም በመለየት በተሰሩ ስራዎች እንደ ሀገር ጥሩ የሚባል ስኬት ማስመዝገብ የተቻለበት ሁኔታ ነው ያለው። እንግዲህ በዚህ የስድስት ወር አፈጻጸም አዋሽ ላይ ጥሩ ነገሮች ታይቷል ተብሎ የሚታሰቡት እንደ መንግስት የውጭ ምንዛሪ በገንዘብ ሚኒስቴር በኩል እንዳይሰጣቸው የታገዱ ቃዎች አሉ። እነዛ ቃዎች ከህጋዊ ቃ ጋር እየተከላከሉ የሚመጡበት ሁኔታዎች በመፈጠሩ በዚህ ባለፈው 6 ወራት ውስጥ ኦልሞስት ወደ 4 የሚሆኑ ኮንቴነሮች በቁጥጥር ስር በመዋል በእነሱ ውስጥ ግምቱ ከ200 ሚሊዮን ብር በላይ የሆነ ዕቃ በቁጥጥር ስር መዋል የተቻለበት ሁኔታ ነው ያለው። እንዲሁም ደግሞ በሻግ የሚንቀሳቀሱ ዕቃዎችን ለመቆጣጠር በተደረገ ጥረት በቁጥር ከ5000 በላይ የሚሆኑ ስማርት የሞባይል ቀፎዎችን ሁሉ በቁጥጥር ስር መዋል የተቻለበት ነው እና አዋሽ ጉምሩክ ያው ኮሚሽኑም ልዩ ትኩረት ሰጥቶት በቴክኖሎጂም ጭምር እንዲታገዝ የማድረግ ስራዎች ክትትልና ድጋፉም ያን ያህል በኮሚሽኑ ተጠናክሮ የቀጠለበት ሁኔታ ያለ በመሆኑ አሁን ኬላው ኬላ የሚሸጥበት ተጽዕኖ መፍጠር የሚችልበት ኮንትሮባንዲስቱ አዋሽንና አልበረከቴን ለማለፍ አንድ ሁለት ሶስት ጊዜ ማሰብ የሚችልበት ሁኔታ ላይ የደረሰበት ተጽዕኖ መፍጠር የተቻለበት ስራ የተሰራበት ነው ማለት ይቻላል። እንደ አጠቃላይ በተለይ ከኮንትሮባንድ መከላከል ስራዎች ጋር ሲያያዙ የሚሰሩ ስራዎች ሁልጊዜ አልጋ ባልጋ ሆነ በሚቾት ውስጥ ሆኖ ስራዎች ይሰራሉ ማለት አይደለም። ብዙ በርካታ ችግሮች ያጋጥማሉ። ዋናው ግን ችግሮቹ ላይ ብቻ ቆሞ መቅረት ሳይሆን ከችግሮቹ ባሻገር አስቦ የኮሚሽኑ የተሰጠውን ተልእኮ ሀገራዊ ተልእኮ እንዴት ማሳካት አለበት የሚለው ላይ ከሌሎች ባለድርሻ አካላት ለምሳሌ ከክልሉ ጸጥታ ዘርፍ ጋር ያሉ የሚስተዋሉ ችግሮችን በጋራ በመገምገም በመከላከል ረገድ ቀደም እንዳልኩት ኮንትሮባንድ በአንድ ተቋም ብቻ የሚሰራ ሳይሆን የነበሩ ችግር ገምግመን በጋራ አንዱ ቅንጅታዊ ስራ ዝቅተኛ መሆን በወቅቱ ስራዎችን እየገመገሙ አለመሄድ እኩል አንደርስታንዲንግ ኮንትሮባንድ እና ህገወጥን የሚያሳድረውን አሉታዊ ተጽዕኖ እኩል አለመረዳት ሁኔታዎች ይስተዋሉ የነበሩ ናቸው። እነዚህን ግን
ከክልሉ ጋር በሰራናቸው የጋራ ቅንጅታዊ ስራ የጋራ ግምገማዎች እያሻሻልን መተን የተፈቱ ያሉ ችግሮች ናቸው። የጉምሩክ ኮሚሽንም በግማሽ የበጀት አመቱ በገቢ አሰባሰብ በህግ ተገዥነትና ከተቋማዊ አቅም ግንባታ ላይ አተኩሮ በመስራቱ አበረታች ውጤቶች መገኘታቸውም ተገልጿል። በጣም በርካታ የሆኑ ሶርሶች አሉ። እነዚህ ሶርሶች ኤግዞስቲቭ በሆነ መልኩ ወደ ገቢ መቀየር ስራ ላይ የነበረው የአመራር ርብርብ፣ የፈጻሚዎች ርብርብ፣ ስምሪት በጥንካሬ ጎኑ በብዙ መልኩ የሚገለጹ አሉ። እነዚህ ተደማምረው ለገቢ መገኘት አስተዋጽኦ አበርክተዋል። እነዚህን ገምግመናል። በተመሳሳይ ደግሞ ከዚህ በላይ መስራት ወደ ገቢ መቀየር የሚያስችሉ እድሎችም ነበሩ። የቀሩ ጉዳዮችን ማየተናል። ለምሳሌ በኦዲት ግኝቶቻችን የተገኙ እዳዎች በጣም በርካታ ናቸው። እንደምታዩት ወደ 16 ቢሊዮን ብር የተገመቱ የኦዲት ግኝቶች አሉ። ኦዲቶች በዛ ልክ ኦዲት ተደረገው መገኘታቸው አንድ ትልቅ ውጤት ነው በራሱ። ምክንያቱም ብዙ ስምርቶች አሉ። ኦዲት አካላቶቻችን ኦዲቱን ለማግኘት ያለፉባቸው መንገዶች የሰሯቸው ስራዎች በጣም በርካታ ናቸው። በዚህ ደረጃ ተሰርተው የኦዲት ግኝቶቹ በዚህ መጠን ታውቋል። ግን ደግሞ ከነዚህ የኦዲት ግኝቶች የበለጠ ገቢውን መሰብሰብ እንዲቻል ቢያንስ ሙሉ በሙሉ 16 ቢሊዮኑን ባለፉት 6 ወራት ብቻ ገቢ ሰብስበን እንፈጽማቸዋለን ብሎ መደምደም ባይቻል እንኳን ከፍተኛ መጠን ያለውን ወደ ገቢ መቀየር የሚያስችል እድል ነበረን። በዚህ ደረጃ ያረግናቸው ስምርቶች ጉድለት ምን ነበሩ? የተመረጠበት አግባቡ ምን ነበረ? የሚሉትን ክፍተቶችንም ጭምር እግረ መንገድ በሚገባ ያየንበት ባለቤትም ያበጀንበት ሁኔታ አለ። በተቋም ደረጃ በጣም በርካታ ስኬቶች የተመዘገቡበት 6 ወር ነው ማለት ይቻላል። ይሄ እንግዲህ ከተቀመጠ እቅዱ ደግሞ የተቀደው ከስትራቴጂክ እቅዱ አንጻር ነው። ስለዚህ ከዚህ አንጻር ሲታይ በብዙ መንገድ የተሻለ ውጤቶች የተመዘገቡበት እንደሆነ ለማየት ሞክረናል ማለት ነው። በተለይም ደግሞ የመፈጸም አቅም እያደገ የመጣበት ሁኔታ ያለ፣ የቅንጅት ስራዎች እየተሻሻሉ የመጡበት ሁኔታ ነው ያለው። በተለይ እኔ የምመራው የህግ ተገዥነት ዘርፉ በጉምሩክ ብቻ የሚፈጸም አይደለም፣ በፌዴራልና በክልል የጸጥታ ተቋማት ጭምር የጋራ ርብርብ የሚጠይቅ ስራ ነው። ናሽናሊም በጋራ ታቅዶ የጸረ ኮንትሮባንድ ግብረ ኃይል ተቋቁሞ እቅድ ወጥቶ በዛ ልክ እየተገመገመ ችግሮች እየታረሙ የነበረበት ጊዜ ነው ማለት ነው። በተለይ ኮንትሮባንድ ስናወራ የገቢ ኮንትሮባንድ አለ፣ የወጪ ኮንትሮባንድ አለ ማለት ነው። የመያዝ አቅማችን በጣም እያደገ ያለበት ሁኔታ ማየት ችለናል። ኦልሞስት በእጥፍ ደረጃ እያደገ ያለበት ሁኔታ ነው ያለው። በአጠቃላይ በገቢና ወጪ ኮንትሮባንድ ከ7 ቢሊዮን ብር በላይ ሀገር ልታጣ የነበረውን ያዳንበት ሁኔታን ስናይ ይሄ የጉምሩክ ከፌዴራል ፖሊስ ኮሚሽን እና ሌሎች የክልል የጸጥታ አካላት ጋር በጋራና በተናጠል የተሰሩ ስራዎች ውጤት ነው ማለት ይቻላል። በሌላ መንገድ ደግሞ እዚሁ ሳለ የገቢና ወጪ ኮንትሮባንድ አሁንም ፍሰቱም ፈታኝ እንደሆነ፣ ከዚህ በላይ ስራ የሚጠይቅ እንደሆነ ለማየት ሞክረናል ማለት ነው። ሁለተኛው የተግባቦት ስራዎቻችን የህግ ተገዥነትን ለማረጋገጥ አንዱ ማስተማር ነው። ስለዚህ ከዚህ አንጻር በተለያዩ ፕላትፎርሞች በርካታ ስራዎችን ሰርተናል። ወደ 36 መድረኮችን ፈጥረናል ማለት ነው። ከሚመለከታቸው ቁልፍ ስቴክሆልደርስ ጋር ውይይቶች አድርገናል፣ መክረናል። በጋራ እቅዳችን መሰረት ያሉ ችግሮችን እየለየን እሱ ላይም የህግ ተገዥነት ከማረጋገጥ አንጻር የተሻለ ስራ መስራታችንን ገምግመናል ማለት ነው። በሶስተኛ ነገር ያለው የንግድ ማጭበርበር ጋር ያለውን በተለይ የኢንቴሊጀንስ ስራዎቻችን ውጤታማነት፣ የድረቅ አወጣጥ ኦዲት ውጤታማነት፣ ከአገልግሎት አሰጣጡ ወይም ከፋሲሊቴሽኑ ጋር ያላቸውን ተጽዕኖ ጭምር ገባ ብለን ያየንበት ሁኔታ ነው ያለው ማለት። ስለዚህ በውጤታማነትም በሽፋንም እያደገ የመጣ መሆኑን ለመገንዘብ እና ለመረዳት የቻልንበት ሁኔታ ነው ያለው ማለት ከ6 ወር እቅድ አፈጻጸም አንጻር ማለት ነው። ገቢን በማሳደግ ሂደት ቅንጅታዊ አሰራሮችን ማጠናከር እንዲሁም የግንዛቤ ስራዎች አወንታዊ እገዛዎችን እያደረጉ ይገኛሉ። አሁን ባለው ሁኔታ ለታክስ ከፋዩ የሚደርሱ ውሳኔዎች በኢሜይል አድራሻው
በቀጥታ የሚደርስበት ይሄ ደግሞ ስለመድረሱ በራሱ በሲስተሙ የምናረጋግጥበት ልማት የሲስተም ልማት ተለምቶ ሙሉ በሙሉ ወደ ተግባር ገብቷል ማለት አሁን ከግብር ከፋዩ ከዚህ አንጻር የምንጠብቀው ወደ ታክስ ባለ ስልጣኑም ቀርቦ ትክክለኛውን የስልክና የኢሜል አድራሻቸውን ያልሰጡን ግብር ከፋዮች ሁሉም ቀርበው ባጠረ ጊዜ ውስጥ ይሄን አሟልተው ይሄንን ምቹ አገልግሎት እንዲጠቀሙበት ማድረግ ያስፈልጋል ማለት ነው። ሁለተኛው ከቴክኖሎጂ ጋር እየሰራ ነው የኢፔይመንት ስርዓታችን ኢፔይመንት ምንለው የታክስ ክፍያዎችን ባለበት ሆኖ ግብር ከፋዩ የሚከፍልበት ስርዓት ዘርግተን ተግባራዊ ስናደርግ መቆየታችን ይታወቃል። ይሄ ግን ግማሽ ያህሉን ግብር ከፋይ ተደራሽ ያደረግንበትና እንዲሁ ደግሞ ሁሉንም የክፍያ ስርዓቶችን ሳይሆን ወቅታዊ ታክሶችንና በክፍያ ያሳወቀውን ግብር ከፋይ ብቻ የሚያስተናግድ ነበር የነበረው። በዚህ 6 ወር ግን የኢክፍያ ስርዓታችን ሁሉንም የክፍያ ስርዓቶች እንዲያስተናግድ ለምሳሌ እዳ ያለበት ግብር ከፋይ እዳውን በዚህ ስርዓት ባለበት ሆኖ መክፈል እንዲችል ቁጣቶች ካሉ ቁጣቶችን መክፈል እንዲችል የክፍያ ስምምነት ሂደት ላይ ያለ ግብር ከፋይ የክፍያ ስምምነት የገባባቸውን ግዢያቶች ጠብቆ በዚህ ስርዓት መክፈል እንዲችል እንዲሁም ደግሞ አለኛ ለውን ታክስ ፓርሻል ፔይመንት ምንድነው በከፊል ታክስ የመክፈል ስርዓት በማኑዋል ነበር ይስተናገድ የነበረው። አሁን አለኛ ለውን በከፊል ቢፈልግ አንድ ጊዜ ቢፈልግ 2-3 ጊዜ አከፋፍሎ መክፈል የሚችልበት ከተለያዩ ባንኮች በቀጥታ ወደ ታክስ ባለስልጣኑ ታክስን ማስተላለፍ የሚችልበት ፓርሻል ፔይመንት ስርዓት ዘርግተን ተግባራዊ ይሄንንም ሙሉ በሙሉ ከጥር ወር ጀምሮ ወደ ተግባር አስገብተናል። በሁለቱ ተቋማት የግማሽ ዓመት የቅድ አፈጻጸም ሪፖርት በቀረበበትና በተገመገመበት መድረክ ላይ በቀጣይ አትኩሮት የሚደረግባቸው ጉዳዮች ውይይት ተካሂዶባቸዋል። እንግዲህ በቀጣይ ዋናነት ያስቀመጥናቸው የስርዓቱ ፈተና የሆኑትን የሌብነትና የስነ ምግባር ችግሮችን በሚገባ ከውስጥም ከውጭም ያሉትን ማረም እዚህ ላይ ጠንካራ የሆነ አመራር መስጠትና መምራት ያስፈልጋል የሚል አቅጣጫ ተቀምጧል። ሁለተኛ የአመራር ሁኔታችን በጣም ተበቅ ያለ አመራር ስርዓት የሚጠይቅ ነው። የዓለም አቀፍ ንግዱን የተጀመረውን የለውጥ ስራ ወደፊት ማስቀጠል ጋር በተገናኘ ምንም አይነት መንገራገጭ እንዳይገጥም አመራሩ ተበቅ ብሎ መምራት እንዳለበት የአመራር ሁኔታ በደንብ የታየበት ሁኔታ ነው ያለው። ምክንያቱም አመራር ማቀናጀት እና መደገፍ መከታተል ማስተካከያ እርምጃ መውሰድ የአመራር ሚና ከመሆኑ አንጻር የአመራር ሁኔታችን ላይ ገባ ብለን ያየንበትና በቀጣይ እዚያ ከለታዩ ጉድለቶችን ወጥ ከማድረግ አንጻር አቅጣጫ የተሰጠበት ሁኔታ ነው ያለው። ሌላው የቅንጅት ስራዎቻችን በጣም በአገልግሎት አሰጣጡም በኢንፎርስመንት ዊንጉም አሁን ካለበት ደረጃ ከፍ ባለ ደረጃ በየደረጃው የምንወስዳቸው ማስተካከያ እርምጃዎች ይኖራሉ ከስቴክሆልደርስ ኢንጌጅመንት ጋር ይሄም የተቀመጠበት ሁኔታ ነው ያለው ማለት ነው። ሶ ወደ ሀገር ውስጥ የሚገባና ከሀገር ለሚወጣ ቃ ተዋናዩ ብዙ እንደመሆኑ መጠር ከባንክ ስርዓቱ ጀምሮ በእያንዳንዳችን ተቋም የሚኖረን የቁጥጥር የአሰራር ስርዓት አገልግሎትን የሚያሳልጥ የቁጥጥር ስርዓቱ ላይ ደግሞ ውጤታማ እንዲሆን ማድረግን ያስፈልጋል። ወጥ በሆነ መልክ ችግሩን ለመከታተልና ለመቆጣጠር ከሚሰሩ አካላት ጋራ ጠንካራ ቁርኝት ጠንካራ ህብረት እየፈጠሩ እንዲሄዱ የማድረግ ስራን በተከታታይ መስራት ይፈልጋል። በሌላ በኩል ደግሞ ለኮንትሮባንዲስቱ ባለመስራትን ባለመከታተል ባለመወቅ ባለመያዝ ወይም ደግሞ እንዲያዙ ባለማድረግ ከተያዙ በኋላ ደግሞ እንዲለቀቁ በማድረግ በግልጽም በስውርም የነዚህ ህገወጥ አካላት አቅም ሆኖ እየሰሩ ያሉ አካላትን ደግሞ በተከታታይ የማረም በግ እንዲጠየቁ የማድረግ ስራን በአንድ በኩል መስራት ይፈልጋል። በተከታታይ ከችግሩ በተቀራኒ ሆኖ ተደራጅቶ ሁለጊዜ ውጤት ማምጣት ላይ ትኩረት ያደረገ የኮንትሮባንድ መከላከልና የህገወጥ ንግድ ቁጥጥር ላይ ሰፊ ተከታታይ ስራ ይፈልጋል። ይሄ ደግሞ ከሁሉም አመራር የሚፈለግ ቁልፍ ነገር ነው። ከሁሉም ህብረተሰብ ክፍል የሚፈለግ ቁልፍ ተግባር ስለሆነ ብዬ ነው። በዛ ደረጃ ስራዎችን ብንሰራ ችግሩን መቆጣጠርና መከላከል እንችላለን ብዬ አምናለሁ። በስድስት ወራት የሄድንበትን መንገድ በአግባቡ መረዳት መገንዘብ ምን ብናደርግ ምን ቀርቶናል፣ ምን ማድረግ እንችል ነበር፣ ምን ሳናደርግ ቀረን የሚሉ ነገሮች ካሉ በዚህ ውይይት ላይ በቂ ግንዛቤ ይያዝባቸዋል። ሁለተኛው ከዚህ መድረክ የሚጠበቀው በዋናነትም የሚጠበቀው በሚቀጥሉት 6 ወራት አሁን አመቱ ከዚህ በኋላ እየቀነሰ ያለቀ ስለሚ 9 ወር ላይም አንድ ዙር ነው ያለን።
ስለዚህ አመቱ መጨረሻ ላይ የበጀት አመቱ ከተዘጋ በኋላ ውድቀት ከመገምገም ስራዎችን ስቲል የማስተካከል እድሉ ስላለ ከስር ከስር ያዩ መሄድ ውጤትን ካለ ሪኮግናይዝድ ያደረጉ መሄድ ተገቢ ስለሚሆን ከመድረኩ አንዱ የሚጠብቀው በሚቀጥሉት 6 ወራት ምንድነው መስራት ያለብን ምን ላይ ነው ማተኮር ያለብን ያስቀመጥናቸው ታርጌቶች አሉ ያው እንደ ተቋም 4 ግቦች አሉ በአራቱ ግብ ስር የተቀመጡ ዋና ዋና ተግባራት በአመቱ መጨረሻ እያንዳንዱ ግብ ከየት ደርሶ የት ይደረስበታል እያንዳንዱ ግብ ምን ይሳካል ተብሎ ከውጤት አንፃር የተቀመጡ ግቦች አሉ እነዚህ ግቦች በትክክል እንዲሳኩና በከፍተኛ ደረጃ እንዲሳኩ መግባባት ፈጥረን የምንለያይበት ነው አይ ቲንክ በዚህ ደረጃ ደግሞ ተግባብተን ከተለያየን በመሃል እነዚህ እየሰራን ያለን የሚፈጠሩ አንዳንድ ክፍተቶች ደግሞ ካሉ በመደበኛው የውይይት የክትትል ስራችን ከስር ከስር ያረምን እንሄድና በአመቱ መጨረሻ ያው በተሻለ ውጤት ለመገናኘት እና ያንን ውጤት ደግሞ በጋራ ሴሌብሬት ለማድረግ ታሳቢ አድርጎ የተዘጋጀ 6 ወር መድረክ ነው ብሎ መውሰድ ይቻላል። በአዋሳ ከተማ በተካሄደው የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2016 በጀት ዓመት የ6 ወራት እቅድ አፈጻጸም መድረክ ቀጣይ አቅጣጫዎችን በማስቀመጥ ተጠናቋል።